ሰላም ጤና ይስጥልኝ ወደና የተከበራችሁ የቻናሌ ቤተሰቦች እንደናችሁ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ፕሮግራማችን ስለ ጃቫስክሪፕት ፋንክሽን እናያለን ማለት ነው። ወደ ቪዲዮ ከማለፋችን በፊት እንደተለመደው በዚህ ቻናል የሚለቀቁ የተለያዩ ጠቃሚ ትምህርቶች እንዲደርሳችሁ ቻናሉን ሰብስክራይብ ማድረግ እንደዚሁም የደወል ምልክቱን በመጫን ለቻናሉ ቤተሰብ መሆን ትችላላችሁ ማለት ነው። ይሄን ስታደርጉ በዚህ ቻናል የሚለቀቁ እጅግ ጠቃሚ የሆኑ የኤችቲኤምኤል የጃቫስክሪፕት የኤክሴል እንደዚሁም ደግሞ የተለያዩ የቴክኖሎጂ መረጃዎች ስለ ዩቲዩብ በዩቲዩብ እንዴት ገንዘብ መስራት እንደሚቻል እንደዚሁም ደግሞ የተለያዩ ጠቃሚ የሆኑ ሶፍትዌሮችና አፕሊኬሽኖች ይተዋወቁበታል ማለት ነው። ስለዚህ ለዚህ ጠቃሚና አስተማሪ ቻናል ቤተሰብ እንድትሆኑ በዚህ አጋጣሚ እጋብዛለሁ ማለት ነው። በቀጥታ ወደ ቪዲዮው እንለፍ። እሺ መግቢያ ላይ እንደነገርኳችሁ ዛሬ የምናየው ስለ ጃቫስክሪፕት ፋንክሽን ነው ማለት ነው። ይሄ ፓርት የጃቫስክሪፕት ፋንክሽን ፓርት 10 ወይም ደግሞ 10ኛው ክፍል ነው ማለት ነው። ከዚህ በፊት ያሉትን የኤችቲኤምኤል እና የጃቫስክሪፕት ቱቶሪያሎችን ያላያችሁ ልጆች እዚህ ቪዲዮ ዲስክሪፕሽን ላይ ሊንክ አስቀምጣለሁ ማለት ነው። በፕሌሊስት ሁሉንም ማግኘት ትችላላችሁ፣ እሱን መጠቀም ትችላላችሁ ማለት ነው። ስለዚህ ወደ ዛሬው ርዕሳችን ስንመለስ ጃቫስክሪፕት ፋንክሽን ምንድነው ስንል ባጭሩ ፋንክሽን ማለት ዘ ሴት ኦፍ ሪዩዘብል ኮድስ ማለት ነው። እንደገና በተደጋጋሚ ሪዩዝ የምናደርጋቸው ስንፈልጋቸው ኮል እያደረግን የምንጠቀምባቸው የኮዶች ስብስብ ፋንክሽን ይባላል። ስለዚህ ጥቅሙ ምንድነው? used to remove repetition of codes on your program በፕሮግራማችን ውስጥ ወይም ደግሞ በኮዳችን ውስጥ ያለውን የኮድ ድግግሞሽ ለመቅረፍ የምንጠቀምበት ነው ማለት ነው። ይሄንን ፋንክሽን በቀላል ኤግዛምፕል ለማስረዳት ለሆነ አካል የሆነ ስራ እንዲሰራላችሁ ያን ሰው መቅጠርና ስራውን ተሰጥቷላችሁ ስትፈልጉት እየጠራችሁ የስራውን ውጤት እንዲያሳውቃችሁ ማድረግ ማለት ነው። ስለዚህ ፋንክሽንም ክሬት እናደርገዋለን ወይም ዲክላር እናደርገዋለን። ከዛ የሆነ ስራ እንዲሰራ እናዘዋለን። የዛን ውጤት ስንፈልግ ኮል እያደረግን ወይም እየጠራን በቀላሉ በየፕሮግራሙ እንዳድስ ከመጻፍ ያንን ስራ እንደሱ ተለይቶ እሱ እንዲሰራልን እያደረግን ማለት ነው ከሱ የሚመጣውን ሪዛልት መጠቀም እንችላለን ማለት ነው። ስለዚህ በማንኛውም ፕሮግራሚንግ ላንጉዌጅ በኮምፒውተር ፕሮግራሚንግ ላንጉዌጅ ማለት ነው ፋንክሽን እጅግ በጣም ጠቃሚ የሆነ ፊውቸር ነው ማለት ነው። ስለዚህ ጃቫስክሪፕትም የራሱ የሆነ ፋንክሽን አለው ማለት ነው። ስለዚህ በዚህ ቱቶሪያል ሁለት መሰረታዊ ነገሮችን እናያለን። የመጀመሪያው how to declare function እንዴት ዲክላር እናደርጋለን፣ እንዴት ነው ክሬት ማድረግ የምንችለው የሚለውን እናያለን። ከዛ በኋላ ዲክላር የተደረገው ፋንክሽን የሆነ ስራ እንዲሰራ ተደርጎ ይፈጠራል ማለት ነው። እሱ ከተፈጠረ በኋላ እሱንስ እንዴት ነው መጠቀም የምንችለው ስንል ደግሞ ፋንክሽን ኮሊንግ ይባላል። ስለዚህ ፋንክሽን እንዴት ኮል ማድረግ እንደምንችል በዜሮ አርጉመንት ወይም ፓራሜትር ያለ ፓራሜትር ወይም ደግሞ ፓራሜትርን ፓስ እያደረግን እንዴት እንደሚሰራ በቀላል ኤግዛምፕል እናያለን ማለት ነው። ስለዚህ እንዴት ነው ዲክላር ማድረግ የምንችለው የሚለውን ስናይ ምንድነው የጃቫስክሪፕት ፋንክሽን ዲክላር የሚደረግበት የራሱ ሲንታክስ አለው። ዲክላር ለማድረግ ፋንክሽን የሚባል ኪወርድ እንጠቀማለን። ስለዚህ ፋንክሽን የሚል ኪወርድ እናስቀድማለን። ከዛ ፋንክሽን ኔሙን እንጽፋለን። በከርሊ ብራስ አርጉመንት ወይም ፓራሜትር ካለ እሱን እናስቀምጣለን። ከዛ በኋላ ብራኬት ማለት ነው። ከዛ በኋላ ደግሞ በከርሊ ብራስ የፋንክሽኑ የሚሰራውን አጠቃላይ ቦዲውን እዛ ፓርት ውስጥ እናስቀምጣለን ማለት ነው። ስለዚህ ፋንክሽን ዲክላር የሚደረገው በዛ መንገድ ነው። ጃቫስክሪፕት ኤዲተራችን እንክፈትና ኤግዛምፕል በመስራት እናያለን ማለት ነው። ስለዚህ እዚህ ላይ እንደምታዩት ጄኤስ ፋንክሽን የሚል የኤችቲኤምኤል ዶክመንት ክሬት አድርጌያለሁ ማለት ነው። ስለዚህ ኮዳችን እየጻፍ ማየት እንችላለን ማለት ነው። ስለዚህ መጀመሪያ ማሳያችሁ ምንድነው እንዴት ፋንክሽን ዲክላር ማድረግ እንችላለን የሚለውን እናያለን። ከዛ በኋላ ያንን ፋንክሽንስ እንዴት ነው መጠቀም የምንችለው የሚለውን ኮል በማድረግ ደግሞ እናያለን። በዜሮ አርጉመንት እና በፓራሜትር ወይም ደግሞ አርጉመንት ፓስ በማድረግ ማለት ነው። በሁለት ወይም ደግሞ በሶስት አርጉመንት ሁለት ኤግዛምፕሎችን አሳያችኋለሁ ማለት ነው። ስለዚህ ታይትላችን ጄኤስ ፋንክሽን የዛሬው ርዕሳችን ጄኤስ ፋንክሽን ነው ማለት ነው። ስለዚህ እዚህ ከዚህ በፊት እንዳየነው ጃቫስክሪፕት ኮድ ሄዲንግ ሴክሽን ላይ ወይም ሄድ ሴክሽን ውስጥ ወይም ደግሞ ቦዲ ውስጥ ምን ማድረግ እንችላለን መጻፍ እንችላለን ማለት ነው። የዛሬውን እዚህ
ሄዲንግ ላይ ወይም ደግሞ ሄደራችን ላይ ዲክላር እናርግና እኒ ማለት ነው። ስለዚህ ስክሪፕት የሚል ኮድ የሚል ታግ ያስፈልገኛል ማለት ነው። ስለዚህ አንድ ቀለል ያለ ፋንክሽን ክሬት ማድረግ ፈልጋለሁ። ስለዚህ ዲክላር ለማድረግ ፋንክሽን የሚል ኪወርድ ያስፈልገናል ብያችኋለሁ። ስለዚህ ፋንክሽን ከዛ ፋንክሽን ኔማችን ግሬቲንግ ልበለውና ይሄ ፋንክሽን በ0 አርጉመንት ላርገውና በሁለት ፓራሜትር ደግሞ ቀጣዩ ኤግዛምፕል ላይ ያሳያችኋለሁ። ስለዚህ ፋንክሽን ግሬቲንግ የሚባል ፋንክሽን ክሬት አድርጌያለሁ ማለት ነው። ይሄ ፋንክሽን ምን የሚሰራው ጉድ ሞርኒንግ የሚል ወርድ ዲስፕሌይ እንዳደረግልኝ የምፈልገው ማለት ነው። ስለዚህ ጉድ ሞርኒንግ ስለዚህ ፋንክሽን ግሬቲንግ የሚባለው ፋንክሽን ኮል ስናደርገው ምንድነው የሚሰራልን ማለት ነው? ጉድ ሞርኒንግ የሚለውን ወርድ ዲስፕሌይ ያደርግልናል ማለት ነው። ስለዚህ አሁን ይሄ ፋንክሽን ዲክላር ሆኗል ማለት ነው። እስካሁን የሰራ ነው ፋንክሽን ዲክላሬሽን ነው። ፋንክሽን የሚል ኪወርድ እንጠቀማለን። ይሄ ግሬቲንግ የሚለው የፋንክሽኑ ስም ነው ማለት ነው። ይሄ ብራኬት ውስጥ ምንም አይነት ፓራሜትር ስለሌለ 0 ፓራሜትር ነው ማለት ነው። ስለዚህ ምንድነው የሚሰራው አለርት ጉድ ሞርኒንግ አውቶፑቱ በአለርት ነው ማለት ነው። በአለርት ቦክስ መልስ እንዲሰጠኝ የፈለኩት። ስለዚህ አሁን ዲክላሬሽኑን ጨርሻለሁ ማለት ነው። አንድን ፋንክሽን ዲክላር ማድረግ ግን ምንም አይነት ውጤት አያመጣም። ያው ዲክላር እናደርገዋለን መልሰን እሱን መጠቀም መቻል አለብን ማለት ነው። ስራውን ሰጥተነዋል። ስለዚህ ያን ስራ እየጠየቅ ለኛ እንዲያቀርብልን ማድረግ ይኖርብናል ማለት ነው። ስለዚህ ከታች ቦዲ ያስፈልገኛል ኮል ለማድረግ የመጀመሪያውን ፓርት ጨርሰናል፣ ዲክላር አድርገናል ፋንክሽኑን። አሁን ደግሞ እንዴት እንጠቀመዋለን ያን ፋንክሽንስ እንዴት ነው ፋንክሽናል የምናደርገው ስንል የግድ ፋንክሽን ኮሊንግ ይኖራል ማለት ነው። ስለዚህ ፎርም እንጠቀምና ፎርም እንጠቀም በተን ለመጠቀም ስለፈለኩ ነው ይሄን። ስለዚህ ኢንፑት ታይፕ በተን አድርገው ኢንፑት ታይፓችን በተን ነው። ስለዚህ ኦን ክሊክ በተናችንን ክሊክ ስናደርገው ምንድነው የሚያደርግልን? ከላይ ክሬት ያደረግነው ፋንክሽን ምንድነው? ግሬቲንግ የሚል ነው። ግሬቲንግ የሚል ፋንክሽን በ0 ፓራሜትር ክሬት አድርገናል ማለት ነው። ስለዚህ ይሄንን በተን ክሊክ አድርገው ይሄንን ፋንክሽን እንዲጠራልኝ ነው የፈለኩት ማለት ነው። ስለዚህ በተኑ ምን ያስፈልገዋል? ስም ያስፈልገዋል ማለት ነው። ስለዚህ ስሙን ለመስጠት ደግሞ ምን እንጠቀማለን? እዚህ ጋር ቫልዩ የበተኑ ስም ማለት ነው። ክሊክ ሚ ልበለው ባጭሩ ክሊክ ሚ የሚል በተን እንጠቀም ማለት ነው። እሺ አሁን ኮል አድርገናል። ፋንክሽናችን ዲክላር ሆኗል። እንደገና ከታች ደግሞ ኮል አድርገናል። ስለዚህ ይሄ በተን ይፈጠርልናል። ራን ስናደርገው በተኑን ክሊክ ስናደርገው ይሄ ፋንክሽን የያዘውን ስራ ጉድ ሞርኒንግ የሚለውን ወርድ ዲስፕሌይ ያደርግልናል ማለት ነው። ስለዚህ ሴቭ ላድርገው እዚህ ላይ ሪፍሬሽ ላድርገውና ራን እናድርገው ማለት ነው። እሺ እንግዲህ እዚህ ላይ እንደምታዩት ክሊክ ሚ የሚል በተን መጥቶልኛል ማለት ነው። ኢንፑት ታይፑ ይሄን በተን ክሊክ አድርገው ይሄን ፋንክሽን ይጠራዋል ማለት ነው። የዛም ፋንክሽን ስራ ዲስፕሌይ ያደርግልናል ማለት ነው። ስለዚህ ክሊክ ላድርገው ይሄው ክሊክ አድርገው እንደምታዩት አለርት ቦክስ ስለተጠቀምኩኝ this page says good morning ስለዚህ good morning የሚለውን ዲስፕሌይ ያደርጉልኛል ማለት ነው። ይሄ ፋንክሽን የሰራውን ስራ ተቀበየዋለሁ ኮል አድርጌያለሁ ማለት ነው። ፋንክሽን ኮሊንግ አሁን ግን ያየነው በምንድነው? በ0 ፓራሜትር ነው። በ0 ፓራሜትር ምንም አይነት ፓራሜትር ፓስ አላደረግንለትም። ቀጣይ የማሳያችሁ ደግሞ በጣም መልቲፕል የሆነ ፓራሜትር እየተጠቀምን በጣም ብዙ ስራዎችን መስራት እንችል ስለሚጠቅመን ማለት ነው። ለምሳሌ ሁለት ቁጥሮችን በፋንክሽን እንዴት መደመር እንደምንችል አሳያችሁ። ግሬቲንግ የሚለውን
ፋንክሽን አድ ወደሚል ልቀይረው ስለዚህ ሁለት ቁጥሮችን ስለሆነ መደመር የምፈልገው ሁለት ፓራሜትር አሳልፍለታለሁ ማለት ነው በኮማ ሰፓሬት አድርጌ num1 and num2 number 1 እና number 2 ስለዚህ ምንድነው የሚያደርግልኝ ፋንክሽኑ ምን እንዲያደርግ ነው የምፈልገው ሁለቱን ቁጥሮች እንዲደምርልኝ ነው ማለት ነው ስለዚህ document dot write ባላርትን መጠቀም እንችላለን ችግር የለውም document dot write num1 addition ስለሆነ የምፈልገው num1 plus num2 ሁለቱን ቁጥሮች ይደምራል ማለት ነው እነዛን ቁጥሮች ከታች ነው ፓስ አድርግለታለሁ ማለት ነው ሁለት ፓራሜትሮች አሉ ስለዚህ የግድ ከታች ፓስ አድርግለታለሁ እነዛን ማለት ነው ስለዚህ ምንድነው የምታደርጉት ቀጥታ እዚህ ላይ ኮል የምታደርጉበት ቦታ ላይ ኢንፑቱ ላይ እንዳለ በተኖል አድርገውና ግሬቲንግ የሚለውን ወደ ምን ቀይረዋለሁ የፋንክሽናችን ስም ምንድነው አድ የሚል ነው ስለዚህ አድ እና ማን ተደምረልኝ እዚህ ላይ ቫልዩ ሰጠዋለሁ ማለት ነው ለምሳሌ 15 እና 20 እኒን ሁለት ቁጥሮች ሰጠውት ስለዚህ ምንድነው የሚያደርገው አሁን ይሄ ፋንክሽን ሁለትን ቁጥር የመደመር ስራ ተሰጥቶታል እነዚህን ቁጥሮች ሲደመር ሁለት ቫሪያብል ያስፈልገዋል num1 እና num2 ብያለሁ ስለዚህ ለመደመር document.write num1 plus num2 num1 እና ሁለቱን ቁጥሮች ደምረህ ምን አድርግልኝ ራይት አድርግልኝ እያልኩ ነው ወይም ዲስፕሌይ አድርግልኝ እያልኩ ነው ማለት ነው ስለዚህ እነዛ ቁጥሮች ከየት ነው የሚመጡት ከዚህ ፓስ አድርግለታለሁ num1 ቫልዩ ማን ነው ማለት ነው 15 ነው num2 ደግሞ 20 ነው ማለት ነው ስለዚህ 15 ሲደመር 20 ደምሮ ይሰጠኛል ውጤቱን ማለት ነው ስለዚህ አንድ አይነት እንዳይመስላችሁ ይሄ የበተኑን ስም ልቀይረው ክሊክ ብቻ አድርገውና አሁን ሴቭ አድርጌዋለሁ ሪፍሬሽ ላድርገው ይሄው ክሊክ የሚል በተን ተፈጥሮልኛል አሁን ይሄን ክሊክ ሳደርገው ምንድነው የሚያደርገው ሁለቱን ቁጥሮች ደምሮ ይነግረኛል ማለት ነው ይሄው እዚህ ላይ እንደምታዩት 35 እያለ ነው 15 ሲደመር 20 ስንት ይሆናል ማለት ነው 35 ይሆናል ማለት ነው ስለዚህ በዚህ መሰረት የፋንክሽንን ተለያየ ፓራሜትር እያሳለፍ ምን ማድረግ እንችላለን መጠቀም እንችላለን ቀለል ያለ ኤግዛምፕል ነው ያሳየዋችሁ በጣም ኮምፕሌክስ የሆኑ ነገሮችን በፋንክሽን መስራት እንችላለን ለምሳሌ ሁለት ቁጥሮችን የሚያባዛ ማድረግ ከፈለጋችሁ መልቲፕል አድርጉት ይሄን num1 plus num2 የሚለው አዲሽንን ወደ መልቲፕሊኬሽን ተቀይራላችሁ ስለዚህ እነዚህን ቁጥሮች እንዳለ እናስቀምጣቸው አሁን ደግሞ ያባዛልኛል ማለት ነው 15 ሲባዛ በ20 300 የሚል ነገር ይሰጠኛል ማለት ነው ሪፍሬሽ አደረኩት ክሊክ ሳደርገው ሁለቱን ቁጥሮች ማባዛት ይኖርበታል ማለት ነው ኦኬ እዚህ ላይ ፋንክሽን ስሙን አልቀየርኩትም ከላይ የፈጠርኩት ፋንክሽን መልቲፕል የሚል ነው ኦኬ መልቲፕል ሴቭ አድርገዋለሁ እንደገና ሪፍሬሽ አድርገዋለሁ ይሄው እንደምታዩት 300 አግኝቻለሁ ማለት ነው 15 ሲባዛ በ20 ስለዚህ ፋንክሽን የምንለው ይሄ ነው የሆነ ስራ እንሰጠዋለን ያንን ነገር በተደጋጋሚ የምንሰራው ከሆነ እንደዚህ ፓራሜትር ፓስ እያደረግንለት እየሰራ በቀላሉ ይሰጠናል የኮድ ሪፒቲሽንን በጣም ይቀንስልናል ማለት ነው ለዛሬ ይዤላችሁ የመጣሁት ትምህርት ይሄንን ይመስላል በቀጣይ በሌላ ትምህርት እስከምንገናኝ ድረስ ይመቻችሁ እንደተለመደው ይሄን ቪዲዮ ላይክ ማድረጋችሁን አትርሱ ቻናሉን ሰብስክራይብ በማድረግ ቤተሰብ ሆኖ አስተያየት ወይም ኮሜንት ካላችሁ ኮሜንት ቦክስ ላይ ማስቀመጥ ትችላላችሁ ማለት ነው በቀጣይ የሚሰራላችሁ ነገር ካለ እዛ ላይ መጻፍ ትችላላችሁ በቀጣይ እስከምንገናኝ ድረስ ይመቻችሁ ባይ